የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በሆኑ ይወስራ በትቆጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከንግዲህ ወዳጆን ለማስደሰት ስራው ሳይስተጓጉል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛው ደርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልግዎት ባጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቱ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ የህዝብ ባንክ።